በማይካድራ ከተማ የተነግ ልዩ ኃይልና ያደረጀው ገዳይ ቡድን በንጹሃን ላይ ፈጸመው ዘግናኝ ልቂት ባለፉት 30 አመታት በአካባቢው አማራዎች ላይ ሲፈጸመው የቆየ የዘር ማጥፋት ወንጀል አንዱ ማሳያ ነው ሲሉ ከጥቃቱ የተረፉ የአይን እማኞች ገለጹ። ከተማዋ አሁን ላይ አንጻራዊ ወደሆነ ሰላማዊ እንቅስቃሴ ተመልሳ ህዝባዊ አስተዳደር ተቋቁሞላታል። ወንዳጥር መኮንን ተጨማሪ አለው። መደላድሉ ዘሬ ላይ የጥላቻ ነበር። መዋቅራዊነቱ ደግሞ በ1968ቱ የተነግ ማኒፌስቶ ስሩን ሰዶ ባግላይ መንግስቱ አስተዳደርና ስርዓተ ህግጋት የደነደነው ተነግ ኢትዮጵያን ባስተዳደረባቸው 27 አመታት ነበር። ባለፉት 3 አመታትም ይህ የዘር ማጥፋት በተነግ ወኪሎች በአማራው ህዝብ ላይ ዳፋው ቀጥሏል። አሁን የዚህ ወንጀል መዳፍ የኋላ ዘዋሪው ተነግ በተስፋ መቁረጥ ውስጥ የዘር ማጥፋቱን በግልጽ በፊት መሪነት ፈጽሞታል። ማይካድራ ዘሬ ላይው የተነግ የሰላም ሰዎች ጥቃት አንዷ ተጠቂውናለች። በ1951 የወጡት ዓለም አቀፍ የዘር ማጥፋት ብያኔዎች የወንጀሉን ዳራ ግድያ ብቻ ነው ብለው አያምኑም። ይልቁንስ ጅማሮ ከጥላቻና አንድን ሀገር ብሔርን ወይንም ቡድን አሊያም ሃይማኖት ላይ ሆን ተብሎ ኑሮን ከማመሰቃቀልና ሞራልን ከመስበር ጥቃት እንደሚጀምር አስምረዋል። ከጥቃቱ የተረፉ የማይካድራ ነዋሪዎችም ይህ በወልቃይት አማራዎች ላይ ሲፈጸም የኖረ ነው ብለዋል። አማርኛ ቋንቋ ተን በአማራነት በቃ የምትጠላበት አማና አይነት ወታለ ይደረስን የምትልበት ጊዜ ነበር። አማርኛ ተዋራ ማን ሲቱም ወንድም አይቀበልም። ሁል ጊዜ ይሄ ንፍጠኛው ነው የምንባለው። በቃ ወልቃይት የሚባልና እንደዚህ ጅግኖች የድሮ የነበሩ ብዙ በ18 አመት ያሰሩት ምናምን የኛ አባታች ብዙ ነው ያሳለፉት ድሮ ማለት ነው። የረሳቸውን አልተገኙም አሉ። የወልቃይት ሰው ብዙ ነው ስቃይ ያሳለፈ ድሮን ጀምሮ ማለት ነው። ሁለተኛ እነሱን አጥፋቸው ነው ትርፍራፊ ይደርግ ያለን አጥፋቸው ነው የሚሉ ኔ ራስ ይሁን በ95 41 ሰዎች አድርሽ ተሰሩ እኔ አንደኛው ነኝ። 95 ሰፈራ ሲመጣ የኔ መሬት ቀምቶ ሰጥቶኝ እስካሁን ድረስ መሬት የለኝም። ወደ ሌላ ሸቀጥ ኢንቨስተር መጥቼ ጽፈት ነው የሚሰራለው እኔ ከነ 7 ልጆቼ መሬት ይብለ ምን አባህ መሬት በፊት ሲወስድንም ከሽንጥሮ አስገብቶ ልብሳችን አውጥቶ ፈትሾ ደውዶ እንዴት አድርጎ ነው እንደሰደዱን እኛ ሰው አላየው። ላለፉት 30 አመታት የተነግዘረኛ ቡድን የአማራን ህዝብ ወደ ማህበራዊ ስብራት አሻግሮ የጥላቻውን ጫፍ ለመተግበር ከማኒፌስቶውና ከአመራሮቹ የፈጠራ ትርክት እየተመዘዘ ስርዓታዊ በሆነው የመንግስት መዋቅር ጭምር የተጠነጠነው ሞራላዊና አካላዊ ጥቃት ለአመታት በውክልና አሁን ደግሞ በራሱ ልዩ ኃይልና ባደረጃቸው ቡድኖች ማይካድራ ላይ ባረመኔነት ታይቷል። ተነግ የፈጸመው ዓለም አቀፍ ወንጀል ስር የሰደደ የአማራ ህዝብ ጠላትነቱን የሚያሳይበት ነው ብሏል። የማይካድራ ዘር ማጥፋት እማኞቹ ግድያው በተነግ የመንግስት መዋቅር የተፈጸመ መሆኑንም አስረድተዋል። ካላጠፈናቸው እድል የለንም እድላችን አሁን ናት ብሎ ነው የገቡት። ፖሊስ ራሱን ጩዌ ፈራር ገጀራ አሰባስቦ ኢንቨስተሮች በሁሉ ነው የገቡን። እዚህ ፖሊስ የማይካድራ ፖሊስ የተከመረ ካራ ነበር ያወጡ ካራውን ለዚህ አሰማርተው ወጣት በሙሉ ወጣት ከራ ያወጡ ሰጣቸው። ከራ ይዘው ሄደው በቃ ከ10 ሰዓት ተኩል ጀምረው እስከ ምሽቱ 5 ሰዓት እየዞሩ ሰው እየደወደው በከራ እየወጉ በብትር ወዱ ላይ እየደወደው በገጀራ እየመጡ እነዛ ወጣቶች አዙረው ሲመኩትላቸው ደግሞ እንደገና ከናሽ መሳሪያ ያወጡ ሰጣቸው። መጨረሻ በመሳሪያ ላይ ነው ጨፈጨፋቸው። በቃ መጡና ብዙ ስቃይ ነው ያሳለፍነን። ብዙ ሰው ታረደ። ግንብ ሰፈር የሚባል ጭራሽ የቀረሰው የለም። ሰዎች በቃ ራስ ምናምን አረዱት። እነዚህ አሃዲያዊ አርፎ እኛ መስሎ ተተቀመጡ ይቀመጣሉ። እኛ መስሎ ተተቀመጡ ደግሞ እርምጃ ይወሰዳል ስንባል ነበር የነበረው። ዙሮ ዙሮ እርምጃቸውን ያው አጣናቀው ወጥተዋል። ከጥቃቱ የተረፉ የማይካድራ ነዋሪዎች ባለፉት አመታት የተጠነጠነው የተነግ የዘር ማጥፋት ሰንሰለት በከተማው ነዋሪ አማራዎች ላይ አነጣጥሮ የጭካኔን ጥግ ቢያሳይም በምዕራብ ግንባር የኢፌድሪ መከላከያ ሰራዊት የአማራ ልዩ ኃይልና የአካባቢ ሚሊሻ ተነግን በመደብሰሱ ግን በጨለማ ውስጥ እንደታየ አዲስ የብርሃን ፍኖት ተመልክተውታል። 27 አመት ጭንቅላታችን ወጥተን እንዳናገር ማንነታችን እንዳናገኝ በጣም ግፍ ነው የተሰራብን። አሁን ነው ኢትዮጵያ ዜግነት ያገኘንኛ ማንነታችን ሰውነታችን አሁን ሰው መሆናችን የታወቀና አሁን ነው።
ማይካድራ ተቀምት 30 እና ሀዳር 1 ከነበረው ከፍተኛ የሆነ የሐዘን ድባብ አሁን ወደ ሰላማዊ እንቅስቃሴ ተመልሳለች። በጫካ ገብተው የነበሩ የከተማዋ ኗሪዎች ሸሽተው የነበሩ ማለት ነው ወደ ከተማዋ ገብተው አንጻራዊ የሚባል ሰላም ላይ ነው የምትገኙት። እንደምትመለከቱት ነው አሁን ሰው እንቅስቃሴ ያደረገ ነው የሚገኘው።